ሰላም ሰላም እንደምናችሁ ዘብሉቤት ፋሚሊዎች እኔ ዶክተር ይመስገን ታረቀኝ ነኝ ዛሬ የዶሮ እርባታ ዘዴ በቀላሉ መጀመር እንዴት እንችላለን የሚለውን መሰረታዊ ሐሳብ እንጫወታለን አነሳላችኋለሁ ማለት ነው እንግዲህ ብዙ ሰዎች እንደምታውቁት ወደ ዶሮ እርባታ ለመግባት ገንዘብ ስላላቸው ብቻ ስራውን መስራት ይፈልጉ ይችላል ነገር ግን የዶሮ እርባታ ዘርፍ በጣም ጊዜ የሚፈልግ እቅድ የሚፈልግ ስራ ነው ለብዙዎች የስራ እድል እንደሆነ የሚታወቅ ዘርፍ ሴክተር ቢሆንም አብዛኞቹ ግን ከገቡበት በኋላ ደግሞ ውጤታማ ሳይሆኑ የሚወጡ ከስረው የሚወጡ በዶሮ በሽታ ምክንያት ወይም ደግሞ በአግባቡ የከፈቱትን ማኔጅ ማድረግ ባለመቻላቸው የገባ ትስስር ከማጣት በተለያዩ ምክንያቶች ከዚህ ዘርፍ ይወጣሉ ማለት ነው። የዚህ ሁሉ ምክንያት ምንድን ነው? ወደዚህ ዘርፍ ሲገባ በቂ የሆነ ጥናት ተደርጎበት ባለመግባቱ ምክንያት ነው ማለት ስለዚህ ምን ማድረግ አለብን የሚለውን ነገሮች አጠር ያሉ ነጥቦችን አነሳላችኋለሁ የመጀመሪያው በተቻለ መጠን ፕሮፖዛል ማዘጋጀት ያስፈልጋል ምን አይነት የዶሮ እርባታ ነው የምፈልገው የስጋ ነው ወይስ ደግሞ እንቁላል የሚያመርቱ ዶሮዎችን ነው ማግኘት ወይ ማርባት የምፈልገውን ነገር የሚለውን ነገር ማወቅ ያስፈልጋል መቼ ነው ይህን ስራ የምንጀምረው ምን አይነት ዶሮዎችን ነው ማርባት የምትፈልገው ቅድም እንዳልኳችሁ የስጋ ሊሆን ይችላል ወይም እንቁላል የሚጥሉ ዶሮዎች ሊሆን ይችላሉ በምን ያህል መነሻ ገንዘብ ብዙ ሰዎች ገንዘብ ስላላቸው ወደዚህ ስራ መግባት መሰማራት ሊፈልጉ ይችላል ነገር ግን ገንዘብ ብቻ ምንም ትርጉም የለውም በጣም ገንዘብ ስላላቸው ብቻ በስሜታዊነት ትላልቅ የዶሮ ፋርሞችን ከፍተው ነው ሳይሳካላቸው ግን በአጭር ጊዜ ውስጥ ከዚህ ሴክተር ውስጥ ይወጡ በጣም በርካታ ባለሀብቶች ነው ያሉት ስለዚህ ገንዘብ አለኝ ብሎ ብቻ መታሰቡ ተገቢ አይደለም ማለት ነው ስለዚህ የትና ለማን ነው የሚሸጠው እንግዲህ የገባው ሁኔታም መታወቅ መቻል አለበት ኦኬ ዶሮውን የስጋ ዶሮዎችን አዘጋጀው ብዙ እንቁላሎችን ማምረት ቻልኩ የት ነው የሚሸጣቸው ስለዚህ ይህ ነው የሚሸጣቸው መጣት ያለበት ምርቱ ከተዘጋጀ በኋላ መሆን አለም ያለበት በተቻለ መጠን ቀድመን የምንሸጥበትን ቦታ ማዘጋጀትና ማስቀመጥ ይኖርብናል ማለት በሽታ ደግሞ ሲያጋጥም እንዴት ነው የምንከላከለው እንግዲህ ከፍተኛው በዶሮ እርባታ ዘርፍ በጣም ብዙ ሰዎችን ሲያስቸግር ለብዙ ኪሳራ እየዳረገ ያለው የዶሮ በሽታ ነው ስለዚህ አብዛኞቹ የዶሮ በሽታዎችን ደግሞ ልንከላከል የምንችለው በሽታው ከተከሰተ በኋላ ነው በሽታዎች ከመከሰታቸው በፊት ነው ዶሮ ላይ ትልቅ ጥንቃቄ የመከላከል ስራ መስራት መቻል ያለበት ስለዚህ እንዴት ነው ማድረግ ያለብን በመሃል እርባታው ከተጀመረ በኋላ ዶሮዎች በሽታ ሊያጋጥማቸው ይችላል ስለዚህ መድኃኒቶችን የት ነው ማገኘው ባለሙያ የት ነው ማገኘው እነዚህ ነገሮች ቀድመን ማወቅና እቅዳችሁ ውስጥ ማስገባት ይኖርብን ይህን ለምናደርገው ለምንድነው ምናልባት እንኳን በአጋጣሚ ችግር ቢያጋጥመን የመፍትሄ ሀሳቦችንም አብረን ቀድመን ማሰብ እንችል ይጠቅመናል ማለት ነው። ስለዚህ ይህን ማድረግ ያስፈልጋል። አካባቢ ላይ መኖ አለ ወይ? የት ነው መኖዎች ማግኘት የምችለው? ምናልባት መኖ እንኳ ባይኖር ከሩቅ ቦታ እንኳ መኖዎች ተገዝተው ወይም ገዝተን ማምጣት ብናመጣ ስለዚህ መኖ አቫይላብሊቲው መታወቅ መቻል አለበት። ምን አይነት መኖ ነው መጠቀም ያለብኝ በቀን ስንት ነው መጠቀም ያለብኝ በወር ስንት ነው መጠቀም ያለብኝ እንደ አስፈላጊነቱ ያንዳንዱ ነገር ማወቅና ቀድሞ መዘጋጀት አውቆ መግባት ያስፈልጋል ማለት ነው ስለሌላው ደግሞ አካባቢ ላይ የእንስሳት ህክምና አገልግሎት አለ ስለዚህ አካባቢ ላይ የእንስሳት ህክምና አገልግሎት አለ ማለት በአቅራቢያ ችግር ከመከሰቱ በፊት የእንስሳት ህክምና አገልግሎቱን ማግኘት ይችላለሁ ክትባት ሌሎች አስፈላጊ ህክምና አገልግሎቶችን ዘርፍ ላይ በጣም መሰረታዊ ነገሮች ቀድሞ መሰራት መቻል አለባቸው ስለዚህ ባለሀብቱ ወይም ግለሰቡ ይህን ሁሉ ነገር ያካተተ ቅድመ ዝግጅት እንደው ፕሮፖዛል አጠር ያለ የስራውን ሁሉ ሂደት የሚገልጽ ከጅማሬው እስከ ፍጻሜው የት ሊደርስ እንደሚችል የተጻፈ አርቲክል የተደረገ ነገር ቢኖረው የሚሄድበትን መንገድ ያውቃል ማለት በዚህ መንገድ የተሻለ አዋጭ የሆነ ስራ እንዲሰራ ይረዳዋል ማለት ነው። ስለዚህ በዶሮ እርባታ በኩል በጣም ብዙ ችግሮች አሉ። ለአብነት በጣም በርካታ ችግሮች ቢኖሩም እንግዲህ ዶሮ እርባታ ዘርፍ እንደምታውቁት
በጣም አዋጭና ጥቅም ያለው ዘርፍ ነው። በተቃራኒ ደግሞ በጣም ባጭር ጊዜ ውስጥ በሰዓታት ውስጥ በዶሮዎች ልቀት ምክንያት ለኪሳራ ደግሞ መገበበት ዘርፍ እንደሆነ መታወቅ መቻል አለበት ማለት ነው። ስለዚህ ይሄ ሁሉ ነገር ደግሞ እንዳይከሰት ማድረግ ያለብን ሁኔታዎች ወይም ያሉብን ነገሮች አሉ። እርባታውን ከመጀመራችን በፊት የዶሮዎችን ምንጭ በታወቁ ዘሮችና ቦታ መሆኑን ማረጋገጥ አለብን። የምናመጣቸው ዶሮዎች ከየት ነው? ምን አይነት ዘሮች ናቸው? እነዛን ዶሮዎች የሚሰጠን ማን ነው? ታማኒ ከሆነ ሰው ወይም ደግሞ ድርጅት ዶሮዎችን ማግኘት መቻል አለብን። ይሄ ለክትባቱ አዋጭነት በትክክል የተከተቡ ናቸው ወይ? በሽታ የሌለባቸው ናቸው ወይ? በአግባቡ እንቁላል መስጠት የሚችሉ ናቸው የሚለውን ነገር እንድናቅ ይረዳናል ማለት ነው። ከምን አይነት ሰው ክስም ጋር ትክክለኛ ሶርስ ድርጅት የሆነ ልምድ ያለው መሆኑን ስናረጋግጥ ማለት ነው። ከዚህ በተጨማሪ እንደ እድገት ከሌላ ቦታ የሚመጡ ገዢዎች ወይም ደግሞ እንግዲህ ስራውን ከጀመርን በኋላ ደግሞ በሽታዎችን ለመከላከል ወደ ፋርም የሚገባውን ሰው መቆጣጠርና አዳዲስ በሽታዎች ወደ ፋርሞቻችን እንዳይገቡ ማድረግ ይኖርብናል። ከፍተኛ የጥንቃቄ ስራ መስራት መቻል አለብን። እንደ ዶሮዎቹ እድሜና እንዳስፈላጊነቱ ደግሞ ማንኛውንም ክትባትና መድኃኒት በየጊዜው ለዶሮዎቹ መስጠት ያስፈልጋል። እንደ እድገት ደረጃቸው ጫጩት፣ ቄብ፣ እንቁላል ጣይ ለእነዚህ ሁሉ የሚያስፈልጋቸውን ምግብ ወይም ደግሞ መኖ ማቅረብ፣ ንጹህ ውሃ፣ የተለያዩ ምግብ ማግኘት እንዲችሉ እድገታቸውና ሰውነታቸውን በጥሩ ደረጃ እንዲሆንና በሽታ መከላከል እንዲችሉ ያደርጋል ማለት ነው። ስለዚህ ወደ ስራ ከገባን በኋላ አሁንም በየጊዜው ንጽህናው በተጠበቀ እቃ ውሃና ምግብ ሰዓቱን ጊዜው መጠንቀቅ ያስፈልጋል። እርባታው የሚካሄድበት ቦታ ከመኖሪያ አካባቢያችን በተቻለ መጠን ከሌሎች የእንስሳት እርባታ አካባቢዎች ከ50 ሜትር ያህል የራቀ ቢሆን በጣም የተሻለ ይሆናል። እንግዲህ ቁጥሩ ሊለያይ ይችላል። ይህን ኮንሲደር ማድረግ መቻል አለብን። ፋርሞችን ስንጀምር ስራ በየጊዜው የክትባት የምንሰጣቸውን የህክምና አይነቶች፣ የክትባት አይነቶች፣ በእርባታው ጣቢያ ውስጥ የተከሰቱ በሽታዎች፣ የተለያዩ ነገሮችን መመዝገብ ያስፈልጋል። እነዚህ የምናደርገው ምንድን ነው? በእነዚህ መሰረት የምንሰጣቸውን የማናጅመንት የክትትል ስራዎች፣ የመድኃኒት አይነቶች በዚህ መሰረት ማድረግ እንችልና ውጤታማ የሆነ ስራ እንድንሰራ በየጊዜው ሪከርድ ማድረግ መመዝገብ፣ ያን ለሚያጋጥመን ነገር መመዝገብ ውጤታማ ያደርገናል ማለት ነው። እንግዲህ ስራውን እየሰራን በአጋጣሚ ችግሮች ቢከሰቱ፣ የበሽታ ፍንዳታ ቢከሰት፣ በፋርም ውስጥ አዳዲስ በሽታዎች ቢመጡ፣ ወይም የነባር በሽታዎች በአጋጣሚ ዶሮዎቻችንን ማጥቃት ቢጀምሩ አካባቢ ላይ ላሉ የእንስሳት ሕክምና ባለሙያዎች ጣቢያዎች መኖራቸውን ቅድም ማረጋገጥ አለብን ብያለሁ። ስለዚህ ቶሎ ብሎ ለእነሱ ሪፖርት ማድረግ ጉዳቱ መቀነስ እንዲቻል መስራት ያስፈልጋል ማለት ነው። ሌላው በዶሮ እርባታ ዘርፍ ላይ በጣም መሰረታዊ ጉዳይ ምንድን ነው? የቦታ አመራረጥ ነው። የት ነው እርባታው መጀመር ያለብን? ስለዚህ የቦታው ሁኔታ በጣም ማጤን ያስፈልጋል። የእርባታው ስፍራ በቀጥታ ከመጀመራችን በፊት ቦታው ለእርባታ አመቺ መሆኑን ማረጋገጥ ይኖርብናል። የመጀመሪያው ማረጋገጥ ያለበት ነገር የአየር ጠባዩ፣ የምንከፍትበት ቦታ የአየር ጠባዩ ለዶሮ እርባታው አመቺ ነው ወይስ አይደለም የሚለውን በጣም ማረጋገጥ ያለብን። ከዚህ ውጭ የመሬት አቀማመጡ ማረጋገጥ መቻል አለብን። በአካባቢው ላይ ለዶሮ እርባታ አመቺ የሆኑ ነው ሰዎች እንዳላቸው የገንዘብ መጠን ትልቅ ፋርም ሊሰሩ ይችላሉ። ትልቅ የዶሮ እርባታ ቦታ ሊያዘጋጁ ይችላሉ። ወይም ደግሞ ባላቸውም ደግሞ አቅም ትንሽ ነገር ሊሰሩ ይችላሉ። ስለዚህ አካባቢው ላይ የዶሮ ቤትን ለመስራት ቁሳቁሶች፣ መሳሪያ ሊያገለግሉ የሚችሉ እቃዎች እንደ እንጨት ሊሆን ይችላል፣ የተለያዩ ሸንበቆ፣ ቀርካ፣ ሳር፣ እንግዲህ ሁሉም እንዳቅሙ ሊሰራ የሚችለው ዘመናዊም ከሆነ ለዘመናዊ የዶሮ መስሪያ ቤት የሚያስፈልጉ ቁሳቁሶች መኖራቸው ማረጋገጥ ያስፈልጋል። ስራውን የምንሰራበት ቦታ ለመገናኛ፣ ለመንገድ፣ ለስልክ ወዘተ ለገበያ ትስስር አመቺ ነው ወይ የሚለውን ነገር በጣም ማረጋገጥ ያስፈልጋል። የገበያ ቦታ ቅድም እንዳልኳችሁ ምርቱን ካዘጋጀን በኋላ ወዴት ነው የምንሸጠው? ስለዚህ ምርቱ እንዳስፈላጊነቱ ለማቅረብ እንደሚያስችል የገበያ ቦታ ለእርባታው ቦታ ያራቀና ለምርቱም ጥሩ ገበያ እንዳለው ማረጋገጥ በጣም ያስፈልጋል። ሌላው መብራት፣ ውሃ፣ ምግብ
በተጨማሪም የህክምና ክሉ በአካባቢው መኖሩን በጣም መረዳት ያስፈልጋል። እንግዲህ ባጭሩ ጠቅልል ለማድረግ ብዙ ሰዎች ወደ ዶሮ እርባታ መግባት ይፈልጋሉ። ነገር ግን መሰረታዊ ነገር ይስታሉ። ገንዘብ ስላላቸው ብቻ መግባት ሊፈልጉ ይችላሉ። በሰዎች ሌሎች ሰዎች ሲለወጡ አይተው ሊጀምሩት ይችላሉ። ስለዚህ በተቻለ መጠን ሁሉም ሰው ቢሰማራበት ምንም ችግር የለው። ነገር ግን የተጠና ስራ መሰራት መቻል አለበት። ምን ያህል ገንዘብ እንዳለን፣ የት መክፈት እንዳለብን፣ ዶሮዎችን ከየት ማምጣት እንዳለብን በጣም ማወቅና መጠንቀቅ ይኖርብናል። ስለዚህ ይህን ማድረግ ከቻልን፣ የአካባቢውን አየር ማጤን ከቻልን፣ የምንከፍትበትን ቦታ አመቺ መሆኑን ካረጋገጥ፣ መንገድ እንዳለው የግብዓት ትስስሩን በጣም ማረጋገጥ ከቻልን፣ ኮንቲኒስሊ ይህን ስራ እየሰራን በውጤታማነት ትርፋማ ሆነን ራሳችንም ተለውጠን ሴክተሩን የእንስሳት ሀብት ዘርፉንም ደግፈን ሀገርንም መደገፍ እና በዚህ ዘርፍ ሰፖርት ማድረግ እና ድጋፍ ማድረግ እንችላለን። ስለዚህ ዘርፍ በጣም አዋጭ እንደመሆኑ መጠን በተቃራኒ ደግሞ በአጭር ጊዜ ውስጥ ኪሳራ ውስጥ የሚወደቅበት ስለሆነ በጣም ጥንቃቄ ማድረግ ያስፈልጋል። ዶሮዎችን የምናመጣበት ጤናቸው የተጠበቀ ዶሮዎች የሚሰጡ ድርጅቶች ጋር ብቻ ኮሚኒኬት በማድረግ ዶሮዎች ማግኘት ይጠበቅብናል። ከዛ ውጭ የእንስሳት ሕክምና አካባቢ ላይ መኖር ማረጋገጥ አለብን። ሕክምና በየጊዜው ሲያስፈልጋቸው ማድረግ ይኖርብናል። የክትትል ስራችንን በየጊዜው ሪከርድ ማድረግ መመዝገብ አለብን እና ሌሎች ቅድም ያነሳቸውን ነጥቦች በማድረግ የዶሮ እርባታን ዘዴ በአጭሩ መጀመርና ወደ ስራ መግባት ትርፋማ መሆን ይችላል። በሚቀጥለው ቪዲዮ የእርባታን ወይም የዘር አይነት ስለመወሰን የአያያዝ ሁኔታ እንዲሁ የውስጥ ቁሳቁሶች አሰራር መጠን በተመለከተ ሌሎች ሀሳቦችን ይዤላችሁ እመጣለሁ። የዛሬ ሀሳብ ይህን ይመስላል። ስለተከታተላችሁ አመሰግናለሁ። ፕሮግራማችንን ሰብስክራይብ በማድረግ ቤተሰብ እንድትሆኑ አበረታታለሁ። አመሰግናለሁ።